አርባ ምንጭ ዩኒቨርሲቲ ከ1979 ዓመተ ምህረት ጀምሮ በውሃ ቴክኖሎጂ ኢንስቲትዩት ደረጃ ተቋቁሞ 45 ተማሪዎችን በመቀበል ስራውን የጀመረ ሲሆን ወደ ዩኒቨርሲቲ ደረጃ ካደገበት ከ1996 ዓመተ ምህረት ጀምሮ በልዩ ልዩ የሙያ ዘርፎች ምሁራንን እያፈራ የሚገኝ ሲሆን የዛሬዎቹን ተመራቂዎች ጨምሮ እስካሁን 61817 ከፍተኛ ባለሙያዎችን በማፍራት ለሀገሪቱ የሰው ሀብት ልማት ጉልህ አስተዋጽኦ አበርክቷል። በዛሬው ዕለት በመደበኛና መደበኛ ባልሆኑ መርሃ ግብሮች በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እና በሶስተኛ ዲግሪ 4858 ተማሪዎች የተመረቁ ሲሆን ከተመራቂዎቹ መካከል 35% የሚሆኑት ሴቶች መሆናቸውን የአርባ ምንጭ ዩኒቨርሲቲ ፕሬዚዳንት ዶክተር ዳምጠው ዳርዛ ገልጸዋል። አጠቃላይ የዛሬ ተመራቂዎች 4558 ናቸው። ክብራትና ክብራን፣ የዛሬውን ምረቃ ልዩ ከሚያደርጉ ሁኔታዎች አንዱ በዩኒቨርሲቲው ታሪክ ዩኒቨርሲቲው በሶስተኛ ዲግሪ ማስመረቅ የጀመረበት ምረቃ መሆኑ ነው። ይህ የመጀመሪያው የሶስተኛ ዲግሪ ምረቃ ለዩኒቨርሲቲው ምስረታ መነሻ ከሆነው ከውሃ ቴክኖሎጂ ኢንስቲትዩት ነው። የዕለቱ የክብር እንግዳ የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዶክተር ሳሙኤል እርቋቶ ከፍተኛ ትምህርት ተቋማት ለሀገራችን ብቁ ምሁራንን በማበርከት ሁሉ አቀፍ ልማትና እድገት የሚያበረክቱትን አስተዋጽኦ አጠናክረው መቀጠል እንደሚገባቸው ገልጸዋል። በተለይም እንደ ሀገራችን ተጨባጭ ሁኔታ ሀገርን ለማልማት ብቁና በቂ ምሩቃንን በማፍራት ረገድ ሰፊ ስራ እየተሰራ መሆኑንና የአርባ ምንጭ ዩኒቨርሲቲም ችግር ፈቺ ምርምሮችን በማስፋትና የእውቀት ሽግግርን በማሳደግ ረገድ እየሰራ ያለውን ተግባር አጠናክሮ ሊቀጥል እንደሚገባም አንስተዋል። ዩኒቨርሲቲ ቆይታችሁ ለቀጣይ የህይወት ዘመን ጉዟችሁ ጅምር የሚሆን በቂ እውቀትና ክህሎት አግኝታችኋል የሚል ሙሉ እምነት አለኝ። እስካሁን የመጣችሁበት ምዕራፍ ለቀጣይ የህይወት ዘመን ጉዞ መሰረት ይሆናል የሚል እምነትም አለኝ። የዛሬዋ ቀን ምሩቃን ማስተዋል ያለባችሁ ጉዳይ የተማረ ሰው ማለት እውቀት በመሰብሰብ ብቻ አያበቃም። እውቀት ማከማቸትና የተለያዩ ክህሎቶችን ማዳበር የትምህርት መነሻ እንጂ መድረሻ አይደለም። ከተመራቂዎቹ መካከል የዋንጫና የወርቅ ተሸላሚዎቹ ተሜ አለህኝና አለመወርቅ ገዲሁን በቀጣይ ስራ ፈጣሪ በመሆን ሳይማር ያስተማራቸውን ማህበረሰብ በመጥቀም አርአያ እንደሚሆኑና ለሀገራቸው ሰላም የበኩላቸውን እንደሚወጡም ገልጸዋል።